قمر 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 سيدنا النبي قمر وجميل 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 سيدنا النبي وجميل قمر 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 سيدنا النبي قمر وجميل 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 سيدنا قمر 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 سيدنا النبي قمر وجميل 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 سيدنا النبي وجميل قمر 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 سيدنا النبي قمر وجميل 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 سيدنا النبي وجميل وكف المصطفى كالورد نادي الله الله وعطرها يبقى إذا مست أيادي الله الله وكف المصطفى كالورد نادي الله الله السلام عليكم ورحمة الله وبركاته ودي تملكاتوش عندي تناتشو سلام نوي زاري كمزامير لقاء مشيروش كار በልዩ ዝግጅት ቢላል ቲቪ ላይ መተናቸዋል። የተለያዩ ቆንጆ ነሽዶችን እንጮታለን ከእናንተ ጋር ስለ መዛሚ ልቃ አባላት ተለያዩ ተውቆችን እናደርጋለን። አብራችሁን ቆዩ። የርስ አይነት መልካም ባይኔም አላለፈ ከንስ መሐፀናንቱን መሳይ ቆንጆ ከቷል ተጸነሰ። በመጀመሪያ ራሳችንን በማስተዋወቅ ቢጀምር ባይነኝ እኔ አብዱሰላም መሐመድ ወይም አብዱሰላም አበራ በተለያዩ የነሽዳ ስራዎች ይታቆኛላችሁ። ከአምናለው ከሚለው ስራ ይጀምሩ በተለያዩ የህብረት ነሽዶች ላይ ተሳተፍኩ ይቻለው የከውኑ ሞገስ ስጦታይ ሌሎችም የህብረት ነሽዶች እንዳንቱ የህብረት ነሽዶች ላይ ተሳራ ቆይቻለው አሊፉንና መደድሚል ግማሽ አልበሞች አሉኝ። እንግዲህ እናል ካስተዋወኩኝ ወደ ጓዶች ልሄድ። እሺ ስሜ ፈይሰል ሰመር ይባላል። ያው ሊቃ የመጀመሪያ መድረክ ነው የመጀመሪያ ነሽዳ ነው። مرحبا ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ አዳሚያሲን ይባላል። ለመጀመሪያ ጊዜ ነው እዚህ ነሽዳ ላይ ተሳትፈው ከዚህ በፊት ምን ማለት ነሽዳ የለም። مرحبا اني دمو يا داوود تارقم يم دمو داوود مالت يشارال بتلايو يبر سراوت لاي يتساتف يالو كذا بتلله بغل دمو عند يغل سراله اسكاون يالو تساتفو يني مسلال ودفيت ان شاء الله. شي السلام عليكم سمي اسامه ابراهيم يبالال كزي فيت كتلايو منشدوشكا ሞክር ያለው ሊቃ ግን በመደክ ደረጃ የመጀመሪያ ስራዬ ነው እና ኢንሻአላህ ይቀጥላል። السلام عليكم ورحمه الله وبركاته اني سمي ابوبكر سفي ይባላል። ስኮን ይሰራቸው ስራዎች ይሉ የመጀመሪያ ነው በመዛሚር ሊቃ የመድረክ ፕሮግራም ወደፊት ኢንሻአላህ አላህ ካል እንቀጥላለን ብለና። السلام عليكم ورحمه الله وبركاته سعد احمد الدين ابالالو بفيت يتلايو مدركوچ لا يتساتفكوي نبر بغل درجه اسك 6 يميونو يغل سراوچ አሉኝ አሁን ደሞ በመዛሚር ሊቃ መድረክ መጥቻለሁ ኢንሻአላህ ሪኩዜ እናሳልፈልን እየተስፋርጋለሁ። مرحبا እንዴት ያው ሁሉ ግዜ ነገሮች ጅማሮ ይኖራቸዋል
ብሰው ማቅ ይፈልጋል ብሰው በተለያየ አጋጣሚ ይጠይቃል አላህ የድምጽ ችሎታ አንዴት የድምጽ ተሰጥቶ እንደሰጣችሁ በምን መልኩ አወቃችሁ መድረሳው ውስጥ ነው ወይ ወይ ደግሞ ሌሎች አጋጣሚዎች ናቸው እነዛ አጋጣሚዎች ውስጥ ለሌሎች ሰዎች ትምህርት ሊሆኑ የሚችሉ ወይ ደግሞ አነቃቂ ሊሆኑ የሚችሉ ታሪኮች ካሉ ታጋሩ ደስ ይለኛል የራሴን በማጋራት ልጀምር ወይስ ያ ኡበይ ኢብኑ ካዕብ የሚባል መርከዝ ነበረ ወልቂጤ እና የቁርአን ህብዝ ማከል ነው እዛ ብዙ ነገሮችን ተምሬያለሁ በያስባለሁ ከአረብኛ ጋር የተወሰነቱ ብቃ አድርጌያለሁ ተላዩ ነሽዶችን ምን ሞከር ነበር ቁርአን ተላውም እንዳለ ሆኖ ማለት ነው እና በዛ አጋጣሚ ትልቅ ልምድና ትልቅ ደሞ ተመክሮን አግኝቻለሁ በያስባለሁ ከዛ በኋላ የተላዩ መረኮች ላይ የተላዩ በግልም የተላዩ ሞከራዎችን ሳረግ ቆይቻለሁ ማለት ነው ይሄ ነው እንግዲህ እኔ ጅማሮ ዳውድ እንዴት ወደ ነሽዶ ዓለም እንደመጣ ባጭሩ ብዙዎች ያቃሉ ግን ደግሞ ለማቆት አአ ልክ ነው ያው በተለያየ መልኩ በተለያየ አጋጣሚ እንዴት ልቀላቀል እንደቻልኩ ለመጥቀስ ሞክሬ ያለው ግን አሁንም እዚህ ላይ በተወሰነ መልኩ ለመጥቀስ ያክል ቀደም ሲል የነበርኩበት ኢንቫይሮንመንት ለዜማ ምናምን አዲስ ነገር አልነበረም እና ከዚህ የነበርኩበት እንት ለዚህ ያ ይመስለኛል እንደመነሻ ማለት አሁን ላለሁበት እንት ያው ለድምጽ አዲስ አጥቶን ለማድመጥ ለማንት ለማለት ማለት ነው ከዛ አዲሱን ደግሞ እንት ስትቀላቀል በምን መልኩ አክቲቭ ሊሆን ብለስታስ አንድ መንገድ ሊሆን ይችላል የነሽዳው ኢንዱስትሪ ላይ ይሄን ነገር ማድረግ ትችላለህ ሌሎች ይሄ አንድ መንገድ ላይ ሊሆን ይችላል ሌሎች አማራጮችም ሊኖሩ ይችላሉ ግን እንደ ነሽዳ ደግሞ በነሽዳ በኩል ደግሞ ብሳተፍ ጥሩ ተጽዕኖ መፍጠር ይችላል ወይም ደግሞ ጥሩ አስተዋጽኦ ማበርከት ይችላል የሚለውን ሳስብ ወደ ነሽዳው ዓለም እንግዲህ ለመቀላቀል በቅቻለሁ ማለት ነው መርሃባ ይሄን ስታስበው በጣም ተጽዕኖ ፈጥሮብኛል የምትለው በጣም የምትወደው ነሽዳም ትጮትልኝ ደስ ይለኛል والله ያ ብዙ ነሽዳዎች አሉ ቀደም ሲልም የነበሩት ማለት ከዚህ በፊት አላላግ የሚባሉትም የሰሩት ቅርብ ጊዜም እየወጡ ያሉ ነሽዳዎች አሉ ያ ሁሉም ደስ ይላሉ ምናልባት ያው ከእንትን አንጻር ወይኔ የራስ የሰራሁት እኔ ግል ለማለት እገደዳለሁ ግጥም ላይ ትንሽ ቻላ ደስ ያለህን ለአድማጮች ብትጋብዝ ደስ ይለኛል እሺ ቢስሚላህ سلام عليك احمد يا حبيب سلام عليك احمد يا طبيب سلام عليك احمد يا حبيب سلام عليك احمد يا طبيب حبيبي يا محمد طبيب يا ممجد انت ذو الفضل ما ايد لمن صلى عليه ጸጋው በላጭ ከሹማምንት አቻ የለው በመሪነት አመፀኛን ያዋረደ በዋዘኞች ያልተናደ ጥልቁ ውዴታን ልማር መንገዱን ሳስሰ ያ ሀቢቢ ዓለምን ይገዛል ያስተናብር ሱና ያ ሀቢቢ ሽክረን እናመሰግናለን። ወደ ኡሳማ እንሄድና ተመሳሳይ ጥያቄ ነው። በምን አጋጣሚ ነው ድምፅህን የተዋወቅከው? ከቁርአን ጋር ያለህ ነገር ምን ይመስላል? እኔ ዙሬ በዜማ ድምጻዮች የተከበበ ነው ማለት ፋዘርም ማዲህ ነው አንኩቶቺ እንደዛው አብዛኞቹና ያ የነሱ ተጽኖ አለ እኔ ላይ። እኔ ግን አንድ ስቴፕ ወደፊት እንትን ያልኩ ቴሌግራም ቻናል ላይ የነሽዳ ውድድር ነበረ በሙንሺድ አሊያም ተዘጋጀ ከ200 በላይ ሰዎች ተሳትፈውበት እዛ ላይ ለማሸነፍ በቅቻለውና በዛ ነው ገና ለነሽዳ ወደ እንትን ያልኩት። ማሻአላ መድረሳ ላይ ምናምን መረሳሊ ብዙ መቤት ዝም የውጭ ነሽዶችን ሰማሉ። ኦኬ አንድ ምትጋብዘን ካለ ደስ ይለናል። እሺ የሽማ ደውል ሐምዛ ሊሞክር مرحبا ተቀበሉኝ። ሰላቱ ረቢ አለይኩም ሰላሙ ሰላቱ ረቢ አለይኩም ሰላሙ ሙስጠፋ ነቢ የሙላው ኢማሙ صلاة ربي عليكم سلام
صلاه ربي عليكم سلام مصطفى النبي يملا الهمم يا مدينه ونباينه وينونه بنور رنغادي يتقالون مصطفى النبي يا مولا وامام صلاه ربي عليكم سلام صلاه ربي عليكم سلام مصطفى النبي يا ابو بكر صاحب يا عمر ودجي يا عثمان بلمال يا علي وندم مصطفى النبي يا مولا وامام صلاه ربي عليكم سلام صلاه ربي عليكم سلام مصطفى النبي يا مولا وامام مرحبا ودا ابو كينيد بمن اغطامي نو يا دمص تسطواني يا ابو كم بسم الله الحمد لله اني ጠሩ ዑስማን ኢብኑ አፋን መድረሳ ቀራ ነበር እዛ በመቀረብሳት ጓደኞቼ እንደዚህ ቦታ በቀባ ምናም ብለው በጣም ይመክሩኝ ነበር እና ምንም ማሙከር ምናም ጀመር ያለው ያው ዑስማን ገም ይመሳሰላል መሰለኝ ቤተሰባችን እኛም እንደዛው በደምጽ ኦኬ ማሻአላ ወንድም ሰሪማ በዛ መሰለኝ እኔም እንደዚህ ያውቁት መርሃባ መድረሳ ላይ ተቀራላ ማለት ነው አዎ መድረሳ ቀራል ኦኬ ምትወደውን ስራ ለኔ የምትጮትልኝ ብዙ በጣም ወዳቸው ስራዎች አሉ ከነሱ ውስጥ መንዙማም ላይ ጎበዝ እንደሆን ካቃለው የሆነ ነገር ካብዘንስቲ ካንድ ከወንድም ሪድዋን ኸድር ጋር የተጫወትኩት ወራ ኢላሂ ዋሲአል ከረሚ ወረቡል በይቲ ወልሐራሚ إليك أتيت من كثيرا منيبا أغبر القدمي ألبي طمعا وجيلا ويخطف خاطري وفمي لك الحمد تحلت به بما أوليت مني مائي ألبي طمعا وجيلا ويخطف خاطري وفمي لك الحمد تحلت به بما أوليت مني مائي ضيوفك بالحما نزلوا بخير الأسر الحرمي وجيتك في الركائبهم إلى برض المتاع بدمي هنا أمم ملبية ملك مصائر الأمم هنا للطهر أمكنات وللأوراث والندم هنا أمم ملبية ملك مصائر الأمم هنا للطهر أمكنات وللأوراث والندم إلهي وسع الكرم ورب البيت والعالم ما شاء الله ما شاء الله وده سعد أيه بسم الله يعني ما قلت أمي كانت أقار نمسا سلقرنا جمع أقارنا تقول الجير دكتين إذا كوابي قرآن حفظ ما أكل نبر إذا قبتن بقرآن يجمرنا ቁርአን سنحفظ ሱብሂ እናሰግድ ነበር መስጂድ ላይ ተራ በተራ እየተቀያየር እናሰግዳለንና የሆነ ቀን ለመጀመሪያ ጊዜ አንድ ልጅ ወደኛ መርከስ መጣ ኢምራን ጣሂር የሚባል ልጅ ነው የሆነ ቀን ያዘኝና ለምን ነሽዳት ሞከረም ማለት ነሽዳ ዝም ብዬ እንደምል እንጂ እንደምችለው አላውቅም ነበር ደስ ስላኝ ብቻ ነበር ማንጎራጎሮ እሱ ነው በግድ ገፋፍቶ ያስገባኝ ከዛ የሆነ ሰዓት ላይ የመድረሳ ምድርቃት ላይ ምናምን እየወጣን መድረኮች ላይ መወካከር ጀመርን እያልኩኝ ከዛ ወደ ሰባህ ሪከርድስ ገባሁኝ እዛ ነው ነሽ ለጀመርኩት ለመጀመሪያ ጊዜ እንዲህ በስቱዲዮ ደረጃ ምናምን ተቀርቼ ጀመርኩት ከዛው ላይ በተለያዩ መድረኮች ላይ ሲመካከርም ነበር በግሌም እሰራለሁ መካከራለሁ مرحبا አንድ ስራ ስትጮት አይቼ ነበር በጣም ወድጄው ነበር ወሽተቅናከን በ ኦሮምኛ ከበር ነበር ከበር ነበር የተወሰነ ትጨተለ ደስ ይለኛል ኢንሻአላህ ራሱል ጋፍቶኮ ከራረታኒ አከናጀቹዳን ሰሃባ ፊማኒ
ኦቦ ለየንከንኮ በርያዴራአኒ ኦሶነን አርጊኒ ከነተመነኒ اشتقت الى اخواني اشتقت الى اخواني حرمنا رؤيته في الدنيا فالله لا نحرم في الجنة واشتقناك يا رسول الله اشتقناك يا حبيب الله ان شاء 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 الله بورو اخيرا ان شاء الله جند جنتا ان شاء الله نوتسياد نيرا ان شاء الله والارجوكينيا ان شاء الله ان شاء الله ان شاء الله بارك الله فيك اخي በጣም የሚያምር ስራ ነው የወንድማችን መሐመድ ሰይድ ወስተቅናክ በጣም ብዙዎች ዘንድ ተወዳጅነትን ያገኘ ስራ ነው ሳድ እንግዲህ በዚህ መልኩ አስቡት ጨቶታል ወደ ፈይሰል እንምጣና ፈይሰሉ እንዴት ነው በጣም ነሽ ዳን ተወዳጅ ያረገ አላህ ሰጣን ተሰጥቶ እንድታውቀውና ወደዚህ ዓለም እንድትመጣ ያረገ ምን አጋጣሚ ነበር እሺ ቢስሚላህ እኔም ያው እንደማናችሁም ያ መድረሳ ላይ ነው ረጅም ቆይታ ነበርኝ እዛ መድረሳ አካባቢና ከተለያዩ ጓደኞቼ ጋር ምናምን እዛ ቁርአን ስንቀራ በዛው ነሽዶችን ምናምን አንድ ላይ ሞካከራለሁ በዛ አጋጣሚ ያው ልክ እንደናንተ ጓደኞቼ ምንን ይመክሩኝ ነበር ብትሞክርስ ነሽዳ ምናምን ይሉኛል የተለያየ የሰፈር ጀማዎች ፕሮግራም ሲኖር እድሉን አገኝ ነበር መድረክ ላይ ምናምን የመውጣት ዘፈር ላይና አሪፍ ተቀበይ ነበር ያው በዛ አጋጣሚ ነው እንግዲህ ጀመርኩት ያው መርሐባ የማህሪን ስራዎች ተወዳጅቻለሁ ይመስለኛል አዎ በጣም ከድሩ ደስ ይለኛል እና የሆነ ጊዜ እንደውም ስለ ቁርአን እንደሚያወራ ስራ ተዘምልኩን ወል ቁርአን ነው መሰለኝ በጣም እንደሚያምርባስ ታውሳለሁና ስምት ጋብዘን ደስ ይለኛል ሌላም ካለ ችግር መርሐባ ذكر وموعظة ونور فيه شفاء للصدور وشفيعنا يوم النشور آياته تروي المدى وصفاته نبع الهدى نرقى الجنان بحبه لن تستقيم حياتنا إلا به هو القرآن والفرقان إليه تنصت الأكوان وفيه تعطر الآذان والقرآن ضياء يملأ الآفاق ونور يبعث الأشواق وفيه محاسن الأخلاق هو القرآن شكرا أدام بسم الله أنا يو يكفلها أغير لجنين أغير برشالكو ويبالال أنا بزي أغاتامي يو بدام بزو سوج ድርያለሁኝ ማለት በመንዙማ ማለት ነው ቢያንስ ወደ 1920 አካባቢ ሰዎችን መንዙማ ብዬ ድርያለሁኝ መርሐባ እና በብዛት ዛብ መንዙማ ነበር የምለው እና ብዙ ጓደኞቼ ወደ አዲስ አበባ እንዲሄድ ይመክሩኛል ለምን ዛት ሄድም ይሉኛል እና ላብዱሲ የሆነ ነሽዳ ልኬለት ነበር ቴሌግራም ላይ በዛ ነው አንድም
ወደዚህ እንድመጣ ይገፋፋኝ ነው። ለኔ በጣም ፈላጎት ስላለኝ በዚህ ነው። መርሃባ ቢቢ፣ በጣም ደስ የሚል ትሆናለህ። መንዙማም ላይ በጣም ጎበዝ እንደሆን ካቃለው ከፈለክ ከነሽዳ ከመንዙማ ጥሩ ተለሰራ ጋብዛ። ከነሽዳ በህብረት የሰሩት ወሪዳዎች ሰላም አለይክ የሚለውን የሙአዝን የመጀመሪያውን ጉርጉሮ ልጫወት። السلام عليك يا رسول الله السلام عليك يا ملاوتلا السلام عليك يا شموس الله السلام عليك إني زنفلا السلام عليك إني زنفلا جري فكر هلتون لا يتشال لا يلمد سيستفن يرالليتون ياسنكرن كمد ويالتك امد كارفي اقر نور انيما الهيد نقر عالمون يستفل روك عالن سو موداد شكرا الله ليلة مؤقلة وتمكر حيف ليلة منزومة مرحبا. السلام عليك يا شمس الهدى السلام عليك يا شمس الهدى استوفى يا بحر الندى السلام عليك يا شمس الهدى السلام عليك يا شمس الهدى استوفى يا بحر الندى وداجي يا تاجل ارسل فكر يا نقزال موهب يا ورسل زلال كم اندى عبدو ويي لاليي انتم كلايي جلت ودا مصطفى يا بحر الندى السلام عليك يا شمس الهدى السلام عليك يا شمس الهدى مصطفى يا بحر الندى مرحبا حبايب انقدي كنيا غير زنا فتا يالاچو اندونه تصفى نارغالن مزامير لقاء يمجمرو مدرك بالفو امباسادر ቲያትር ላይ የመጀመሪያ አመረኩን ጥር 22 ላይ እንግዲህ ባላህ ችሮታ በጣም በተሳካ መልኩ አካሂዷል። እንዳያችሁት የሰው ስሜት በጣም ደስ ይል ነበር። የቀረቡት ነሽዶች በጣም ቆንጆ እንደነበሩ ተስፋ እናደርጋለን። እንዴት ነበር እስቲ እናንተ ውስጥ የሆነ ሰው ሳይሆን እየጠየቀላችሁት እንደ እንተናችሁ መልስ ይችላልላችሁ እንዴት ነበር መዛሚር ሊቃ እንደተበቃችሁት ሆነ ሰው ጋር ነበር ወስሜት እንዴት ነበር የትኛው ሰራ ነው ደግሞ ይበልጥ የተወደደላችሁ? ሶስት ሰራዎች ቀርበዋል እንግዲህ እንዳንቱ ቁጥር 2 ያርሹ ባለቤትና ሌላ ደግሞ ሊቃ ሚል ሰራ ቀርበዋል። የትኛው ሰራ ነው በጣም የወደዳችሁት የሚለውን አንድ ላይ ከዳውድ ጀምር። መርሃባ ይቻላል። እንግዲህ ሊቃ አንድ መድረክ ሁሉም እንደሚያውቀው በአምባሳደር ሲኒማ ቲያትር ነበር የተካሄደው። ያው ይሄ ዝግጅት የተለያዩ የመድረክ ጥበባዊ ዝግጅቶች አሉ። ይሄኛውም ለህዝቡ አንድ ሌላ አማራጭን የተለያዩ ሀሳቦችን በእንትን ማለት በመጨማመር አንድ ሌላ የአማራጭ ነው ይዞ የመጣው ማለት ነው መዛምር ሊቃ። ስለዚህ እዛ ላይ እንግዲህ አልሐምዱሊላህ በሳካው ኔታ ነበር የተካሄደው ማለት ነው። ከዛም ውስጥ የተለያዩ ስራዎችን ለማዘጋጀት ሞክረናል። ከ3 የብረ ስራዎችና በግል ለሚቀርቡ ስራዎች ነበሩ። ሌሎች ሀሳቦች እንዳሉ ሆኖ ዝግጅቱ ላይ በዋናነት እንደነሽዳ ኮንሰንትሬት ስናደርግ የወጣው ይመስለኛል ፐብሊክ ያው አንድ ነው ዩቲዩብ ላይ እና በተለያዩ አማራጮች እያገኙ ያሉት። 3 ስራዎች ነበሩ የቀረቡት። 3ቱም በጣም ተወዳጅ ነበሩ ማለት ከመድረኩ ታዳሚያን እንትን ባለው ፊድባክ ማለት ነው። ከዛው እጭ ደግሞ እንዳንቱ 2 የራሱ የመድረኩ እንትን ነበርና ቦልድ የሆነ እንትን ነበር። እሱ ነው ሲዳ በጣም ተቀባይነት እንዳገኘና እየተደመጠ እንደሆነ ማስተዋል ይችላል እና በጣምም ደስ የሚል ነበር። ሀቂቀኛ ራሱም መናገር እንችላለን።
ከግጥሙም ዜማም ሁሉም ነገር በጣም መሸከም ይችል ነበር። ይሄን ነው ለለም ይችላል። مرحبا سعد اللي تاغنيو እንዳልከው ከጅማ درس የተላዩ ጉዞችን ያረክ ነበር ስቱዲዮም ስነሄድ ያመረኩም ቀን በጣም ደስ በሚል ፐርፎርማንስ ስራዎቹ ላይ እንግዲህ ሰውን ስታስደሳ ቆይታል። እንዴት ነበር መዛምልካ? ቢስሚላህ ፕሮግራሙ ከተጠብቁት በላይ ነው የሆነልኝ የሆነብኝ። ብዙ መድረኮች አይቻለሁ። መድረኮች ብዙ ጊዜ በመጀመሪያ ስቴጃቸው እንዴት ሳካላቸው አይሆኑም። በጣም ትላልቅ መድረኮች እንኳን ከተናንሽ ኦዲየንስ ነው የሚጀምሩት። ሲጀምሩ በአንድ ወጣህ አሪፍ ኦዲየንስ አታገኝም። አንደኛ መዛምልቃ አሪፍ ኦዲየንስ ነበር አዳራሹ ላይ የሚያነሳሳ ነው። ስራዎቹም ደግሞ ለህዝብ እንዲሆኑ ተደርጎ የተሰሩ ናቸው። ደስ ይላል። በጣም የከበደ ዜማ አይደለም ስሙዙ ነው። በቃ ለጆሮ የሚጣፍጥ አይነት ዜማዎች ናቸው ሶስቱም ስራዎች ማለት ነው። ሶስቱንም ሰው ወዷቸዋል። በተለይ ደግሞ እንዳንቱ ሁለት በጣም ተወዳጅነት አግኝቷል። ምክንያቱም ማንኛውም ሰው ሊጫወት አይነት የሚመች አይነት ዜማ ነው። ደስ ይላል። ልብን የማናገር ችሎታ አለው ዜማው። ሸሽጌ ያኖርኩት የሙሐባ ግርዶ ለአደባባይ ሰጠኝ በናፍቆት ተቀዶ ባላል ሐድራ ለደቆሰው ምሱም መቀበል ነው ወዶ የገባ ሰው በወዳጄ ናፍቆት ነፍሴ ያይታማ ይሄ ሰው ምን ሆነ ተብዬ ብታማ ማን ይደርስልኛል ርቆኝ መንገዱ እሽራለሁ እንጂ ሲያጠጣኝ ከሐውዱ ፍቅሩ መቻገኘ ምትክ ተጋሪ ለናፋቂ ጭፍራ ቀድሞ ደናጋሪ ቀምሼው ቢጣፍጥ ተውሂድ ተደግሶ እንዳንቱ ማንጸና በልቤ ላይ ነግሶ ሰላ ዓለይከ አላሁ ያ ዓለመል ሁዳ ወስተብሸራት ቢቁዱሚከል አያሙ ሀተፈት ለከል አርዋሑ ምን አሽዋቅሃ ወዙይነት ቢሐዲፊከል አቅላሙ። መርሐባ። እንግዲህ ተመልካቾቻችን እንዳያችሁት በዚህ መልኩ የተዋበ ስራ መዛሙር ሊቃ ቁጥር አንድ ላይ ቀርቦ ነበር። ያው እንደ መዛሙር እንደ ሊቃ ለማቅረብ ምን ሞክረው እንግዲህ ነሺዳ መልእክት አዘል ነሺዳ ሐሳብ አዘል ነሺዳ ማህበረሰባችን እየኖረው ያለውን እውነት እስልምና የሚያስተምረውን ሴቶች ከእስልምና የወሰድናቸውን ማህበራዊም ሃይማኖታዊም መንፈሳዊ መልእክቶችን በጥበብ ያዋዛን ለህዝቡ ማድረስ ነው። ለወጣቱ በተለይ ደግሞ ወጣቱ ላይ ያተኮረ ወጣቱን የሚመለከቱ ወጣቱ ዙሪያ ባሉ ጉዳዮች ላይ ያተኮረን በዋናነት በህብረት ነሺዳ ቀደም እንዳለው ወንድሜ ደግሞ ተያዥ ሆኑ የዳዕዋ የማህደራ መልእክቶች የቁርአን ቲላዋ የተለያዩ የጥበብ ስራዎች የሚቀርቡበት መድረክ ነው መዛሙር ሊቃ። እንዳለው ይሄ ቆንጆ ስራ እንግዲህ የመጀመረው ስራ ላይ ቀርቦ ነበር። በጣም ታዳሚያን እናመሰግናለን። በመጀመሪያ መድረካችን ተንገርት በሆነብን ብዛት ተገኝተው ደስ በሚል ሞራል እንግዲህ አደረዋል ከኛ ጋር። እንዴት ነበር ሐሳባችንን ፈይሰሉ እንዴት አገኘው? እንደመጀመሪያ መድረክ ምን አይነት ስሜት ፈጠረብክ? ያው እኔም ያው ከሳድ ጋር አለው እንደ መጀመሪያ መድረክ በጣም ደስ የሚል ሁኔታ ነበረ ያገኘነው። ሰዎችም በዚህ አይነት መንገድ ይመጣሉ ያላሰብኩም ነበረ። እኔም የመጀመሪያ መድረክ እንደመሆኑ መጠን የተወሰነ መፍራት ምናምን ነገር ነበረ፣ ግን በጣም ደስ የሚል ነገር ነው ያገኘሁት።
بسم الله انيم በጣም ደስ የሚል መድረክ ነበር ያው ስታይቱንም ብለውታል ግን ያው ብዙ ሰዎች ነሽደውን ወደውታል በተለይ ጓደኛዬ እንደውም መሳም ቁርስም ራትም እሱ እየበላ ነው የሚያዳምጠውና ያው በጣም ደስ የሚል ነበር በእኔ በኩል ማለት هتفت لك الأرواح من أسواقها زينت بحديثك الأقلام يا رسائنة ملكا بيني ملالفة كان اسمها سنانت مساي كنجو كتلت سنسة تفتر والتر توكن أوروب مولا انداشو تيمس لالفتر تروه لا يرسو عينة ملكام بيني ما لالفا كان اسمها سان انتون مساي كنجو كتوالت سنسا تفتر والترتو كنورو بمولا اندع الشوت مسلال فترتره لا فكرتنا قشاو محبان وزودو يا عبد الله لجاندو سيد محمدو هيا الجيتا لكن املاكو محبا يشيرو كالكس كداكي بفطور لكو مكبر الشكمو بلكو صمدو محبا ترفا لجفن طلاتو انكو على زمدو ميراج ذلكو سما من غير ترقوم عشق يا سرقتو بستو محباو يا ملايكة لك نولد رباو يرسو عينة ملكا بعيني مال اللفا كان اسمها سنان تنمسا يكون جو كتور تسنسا تفتر والترتو كان أوروب مولا انداشو تمس للفتر ترولا يا حبيبي يا طبيبي يا حبيبي يا طبيبي احمد يا حبيبي سلام عليك احمد يا طبيبي سلام عليك تسرى ነቢያንቱ መንገድ እንኳን በውሃና ቢታጠር በዘንዶ ወዳጁ ይመጣል ያንኑ ተራምዶ የእርሱ አይነት መልካም ባይኔ አላለፈ ከንስ ማጽናንቱን መዛይ ቆንጆ ከጠል ተጸነሰም تفتر والتر توك نورو بمولا عند الشوت مثل الفتر تروه لا كتاي لك علي من انتبك لك هولت زاري زاري الكبيرتان لك هولت بإليانا هوتين የካቲት 27 የመጪውውለ ከተዋቱ 3 ሰዓት ጀምሮ በጣም ደማቅ ዝግጅት በጣም ድንቅ ነሽዶች ከድንቅ እንግሊዝ ጋር ከድንቅ መሆራንና ዳያዮች ጋር እየተበቃቸው ነው ምን እንጠብቀ ዳውድ ምን ተላቻለ
ያው ወላሂ ምንድነው የምለው ከዚህ በፊት በነበረው መድረክ ተለያየ ቴክኒካል የሆነ ክፍተቶችን ከህዝቡ ማለት ፊድባክ መቀበል አሻሽሉ በተለይ አቅም ማለት ከዚህ በነበረው በተሻለ መቋንት እንዳልከው ሌላ ልብ ነው ኢሊያና መሆኑ ምናም ከዚህ በፊት የነበሩ ክፍተቶችን መስከመካስ ሊሆን ይችላል ፊቸር ደግሞ ከዚህ በተሻለ መልኩም ሌላ ክፍተቶችን ህዝቡ ጋር ሊኖር ይችላልና በዛ አቅም በተሻለ አቀራረብ ይሻለ ፖቴንሻል ኢንሻአላህ አስበናል። እንግዲህ ሁላችሁንም በዚህ አጋጣሚ ያፈሳለ ማለት ነው የማይቀርበት ፕሮግራም مرحبا ያው እንዳልከው የተለያዩ አስተያየቶችን የተለያዩ ጥቆማዎችን አድናቆቱም እንዳለ ሆኖ ከወዳጆቻችን ያንን መድረክ ከሐንተሩ ከቅርብ ሰዎችም የተለያዩ አስተያየቶችን ተቀብለናል። ኢንሻአላህ በዚህ በከተው በሁሉንም ባይሆን በከፊል ወልግዚት ይችላል ነገር የእስላማዊ ጥበብ ስራ በተሻለ አቀራረብ በተሻለ ዝግጅት ሰብጥሩም ከነብሩም ቢያምር ጥሩ ነው ከሚል ነው እንግዲህ እንደ አይነት ቦታ ላይ ለማድረግ እንግዲህ ያቀርነው እንዳልከው ባለፈው የነበሩ አስተያየቶችንም አሁን ደግሞ በአዲስ አዳዲስ ሰርፕራይዞችንም ጨምረን ባለፈውም እንግዲህ የተለያዩ ሰርፕራይዞች ነበሩ ብዙ ሳይልጠበቃቸው ምናልባት ሙሽዶችም ማዲሆችም ሰው ባልጠበቀበት መልኩ የተለያዩ አዳዲስ ሰርፕራይዞች ነበሩ። እዚሁም ላይ ኢንሻአላህ የተለያዩ ሰርፕራይዞችን አዘጋጅተናል። ከልብስም በላይ ይላል ረሱ ከልብስም በላይ ምን ማለት ነው? ከልብስም በላይና ነሽዳዊ ጥበብ ምን ሊገናኙ የሚችሉበት መስመር ምንድነው የሚለውን ለማወቅ ፈለጉ። ምንድነው የሚያረጉት? ያው መንጣትና ሸሽጌ ያኖርኩት የሙሐባ ግርዶ ለአደባባይ ሰጠኝ በናፍቆት ተቀዶ ቀመሩን ሲድነ ነቢ ቀመሩን وجميل سيدنا النبي وجميل قمر سيدنا النبي قمر وجميل سيدنا النبي وجميل وكف المصطفى كالورد نادي الله الله وعطرها يبقى إذا مست أيادي الله الله وكف المصطفى كالورد نادي الله الله وعطرها يبقى إذا مست أيادي الله الله وعم نوالها كل العباد وعم نوالها كل العباد وعم نوالها كل العباد حبيب الله يا خير البرى يا قمر سيدنا النبي قمر وجميل سيدنا النبي وجميل وداجي يا تاجل ارسل فكر يا نكزال موهب يا ورسل زلال كم اندا عبدو ويه لليه انتم كلاي جلت ودا مصطفى يا بحر الندى لاني تقبر هاني بليني عيني ودي يا زيني يا انتم امة مهوني كبرنا ولاني
حبيب يا زيني صلوات الله عليك وسلامه صلوات الله عليك وسلامه يا حبيب الله محمد شلماتنه يا شفيعنا محمد سطوتانه كنفسي بلاي ودجو حبيبي انتون موساتي كبر كفتاو لنينجي مش لانتو هنيت قاتي ببرهان اندم ملالس يا ظلمت نورو يابكتو يا لم يكن يديوا سايسست يالون ستو صلوات الله عليك وسلامه صلوات الله عليك وسلامه يا حبيب الله محمد سلماتنه يا شفيعنا محمد سلطانه من بتاي سكيت سرقه هيوتي دستا سلام دي بزا يا سمر اللنطاين هيوتين بنور يوزا يا سمر اللنطاين هيوتين بنور يوزا يا ولت اگر گوجوين يا كياسا نين هونو فكر يا نكسا وبلبي مريد تلعشان امكنو لاني سقى برهاني بليني عيني ودي يا زيني يا انتو امت مهاني كبرنا ولاني حبيبي يا زيني صلوات الله عليك وسلامه صلوات الله عليك وسلامه يا حبيب الله محمد شلماتنه يا شفيعنا محمد ستوتانه من بتايدك ميلو اندسوچي والسنا اسچيلن يمسينكو يا منيال قنا لقنا يا شواب الرؤار بنيا يا شواب من لسان باينورنيني بيدمت لهولو درسو في دمه هونو كبريناو لفكر ما موت سلرسو يا شواب الروح اربنيا عرقاو يانتو وداج بيساناو مچال سنكو ودكات لوت كداج جيزي بستاو بالموال سكلات بيهون يرسوطا سندقناو كاروك የሚታይ አረጋው ባንቱ ለመጣ አርማናው ከሩቅ የሚታይ አረጋው ባንቱ ለመጣ ለኔ ዘገብርሃኔ ለኔ አይኔ ሀብ ይመስልኝ ያን